አሁን ግን በደንብ አውቃለሁ ለማለት አልችልም ወንድሜ። ምንም ነገር ቢሆን ግን ወንድሜ እኔን በምንም አይነት ነገር እንደማይከዳኝ አውቃለሁ። ይሄንን ሁሉ ጊዜም ቢሆን አውቃለሁ፣ በዚህ እርግጠኛ ነኝ። እዚህ ጋር ይብቃ። አሁን ላይ እኔ ወንድም አንተን አላውቅም። አሁን ፊት ለፊት የተቀምጦ የማየው ሰው ድሮ የማቆም አይዲ አይደለም። ይሄ ልነግርህ ይችላል። የኔ ወንድም ሁሉም የምንበለውን ዳቦ ታግለ ነበር የምናገኘው። ግን ምንም ቢሆን ራሳችንን ከመጥፎ ነገሮች እናርቅ ነበር። በእርግጥ ከአንተ ጋር ደህንነትንም ማግኘትንም አይተናል። ግን በጭራሽ ማንንም ለምንን አናውቅም። አሁን ምን ተቀየረ መሰለ መሄድ? የምታያቸው እነዚህ ሆቴሎች፣ አኗኗራችን፣ እነዚህ መታጠቢያዎች ግን ስለምንጩ ምን አውቃለሁ? ንገረኝ እስኪ፣ እዛ ያሉ ሰዎች ምንድን ናቸው? ይቅርታ ወንድሜ፣ እዚህ ነገር ውስጥ አያገባኝም፣ መግባት አልችልም። ንገረኝ እስቲ፣ የማትፈልገው ነገር ውስጥ ግባ ብሎ ያስገደደ ሰው አለ እንዴ? ህገ ወጥ ነገር ሰርተን ብልተናል። አንተን የሚሻለውን የምታውቀው ነው። ለአንተ መምከር ይከብደኛል፣ ግን ሻይ ቤት ና እና በፈለክበት ጊዜ ገንዘብን ስራ፣ አስፈላጊ ከሆነ ቀንሰ ስራ። እንደዚህ ስለሆንኩ ብቻ ማንነቴን ያጣው ነው የሚመስልህ? እኔ ስታውቀኝ እንደዚህ አይነት ሰው ነኝ እንዴ? ንገረኝ እስቲ፣ እኔ እንደዚህ አይነት ሰው ነኝ ነው? እባክህ ንገረኝ፣ በእውነት ምንም አልገባኝም። ነኝ ወይ? ቆይ ግን በዚህ ጊዜ ማንነት ትላለህ እንዴ? ንገረኝ እስኪ፣ ቼንጊዝ ካንተ ስለሚፈልገው ነገር አስበህ ታውቃለህ እንዴ? ምን እያሰበ ነው? ስማ፣ እንደፈለግከው ክብር ልታስቀድም ትችላለህ፣ ግን ስልጣን ሰውን ያበላሻል መዲ። ቆይ ምን ተፈጠረ? ምንድን የተፈጠረው? አንተ እስር ቤት እያለ ይሄ ሰውዬ ምንድን ነው ያየብህ ወንድሜ? እንዴት ነው ይህን ሁሉ ኃላፊነት የሰጠ? ምንድን ነው የሚፈልገው ሰውዬው? ምን ጠብቆ ነው? ንገረኝ እስኪ። መጀመሪያ ጥቃት ሰነዘረ፣ ያለውን ገንዘብ እንዳለ ለአንተ ሰጠህና ከእስር ቤት አስወጣ። ታዲያ እሱስ የሚያገኘው ጥቅም ምንድን ነው? ሄሎ እህቴ፣ እንዴት ነሽ? ሰነዶቹን አዘጋጀሽ እንዴ? ቤናል፣ ሁሉም ሰነዶች ዝግጁ ናቸው። ልክ ስትመጪ ደግሞ ማድረግ ያለብን እናደርጋለን። ምንም እንዳታስቢ። ውይ እህቴ፣ በጣም አመሰግናለሁ። ነገ መጣና ሁሉንም ነገር እፈርምልሻለሁ፣ አታስቢ። ሌላም የምፈልገው ነገር አለ እህቴ። ለትንሽ ጊዜ የምቆይበት ቦታ እፈልጋለሁ። ታችኛው ፎቅ ያለው ቤትሽ አሁንም ሰው ከሌለበት ልከራየው ልልሽ ነበር። ከእኔ ቤት ስር ነው? አዎ አዎ። ሰው የለውም፣ ትችያለሽ። የሁለት ወር ቀድሜ ልከፍልሽ እችላለሁ። ልክ ደሞዜ ሲከፈለኝ በየወሩ ሳላቋርጥ እከፍልሻለሁ። ምንም አትጨነቂ ቤናል፣ ምንም ችግር የለውም። ውይ እህቴ፣ ውለታሽን እንዴት መክፈል እንደምችል አላውቅም። ውለታሽን እከፍላለሁ። ምንም ችግር የለውም ቤናል። እና በቃ እሺ፣ ነገ እንገናኛለን። በጣም አመሰግናለሁ። እሺ፣ እንገናኛለን። ይገርም ነው። የኔ ልጅ ደህና አደር። አመሰግናለሁ። መልካም አደር።
እንዴት ቆንጆ እንደሆነ አያችሁት? ወይ የሚገርም ነው። በሉ ሴቶች በቃ ኑ። ኑ በቃ። ምንም ነገር እንዳትረኪው ይዘናርኩኝ። ምንም አይደለም እኮ ሻዩን ወስደዋል አንቺ ሻዩ። ሻዩን ምን ይቀደዋል? ምንም ነገር እንዳትረኪ። መቤን ናርሚንን ያጸደዋል እንዳትረኪ። አይ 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 እኔ ንግስቷ ነኝ። አይ አንቺ ተውዬ ነው። በግቢና ተኝ እኛ እንሰበስበዋለን። እኔ ምን ሆኜ ነው ግን ይሄን እንኳን ማድረግ ያቃተኝ? በጣም ከባድ ነው ነብኝ እኮ። እሺ ዞር በል እኔ ላጽዳው። እሺ እሺ። አይ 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 እንዳነጂ ምንም አይደለም። እሺ አንቺ ተኝ። አንቺ ሂጂ እኛ እናስተካክለዋለን። ሂጂ ሂጂ በቃ። ወይ ምንድን ነው የምትጮሁት? ምንም አልገባኝም። እሺ ዝም በሉ። እሺ እኔ ውድ በቃ ምንም አይደለም። እሺ አንቺ ተኝ በቃ። ወይ እንደ ወይዘሮ ናርሚን ምን ጉድ ነው የተፈጠረው ነገር? ልጅቱ ተመልከች፣ እሷ መጥረግ ነው የምትፈልገው። በቃ መጥረጊያውን አቀብኝ እባክሽ። ልትሰጭኝ አስችኝ፣ መጥረጊያውን ስጭኝ። እንደ ልጅ ነው የሚያደርጋቸው። ልበል እኔ ዝም ብላ ነው የምትናደደው። እኔ ራሴ ጠርገዋለሁ። ግድ የለም እኔ ጠርገዋለሁ። ኧረ ግድ የለም እኔ ጠርገዋለሁ። ወይኔ ሱልጣን፣ የሚገርም ነገር እኮ ነው። እንደዚህ አድርጊ እንደዚህ አታድርጊ ልልሽ አልችልም። ውዴ ግን ጭንቅላትሽ ውስጥ ትንሽም ቢሆን ጥርጣሬ ካለሽ ምንም ነገር ለማድረግ አትገደጂ። ስለዚህ ወይዘሮ ኦዝ ለምን አልተረዳዋትም ማለት ነው? ጥያቄ ነበር የጠየቀችው። ሲጀመር እንደዚህ አይነት ጥያቄ የምትጠይቅበት ሁኔታም አይደለም። ታውቂያለሽ፣ ከባሪሽ ጋር ቆንጆና በመከባበር የተሞላ ግንኙነት ነው ያለን። አዎ እየደወለ ነው። ባሪሽ እየደወለን ነው። እየደወለ ነው። አንሹ አንሹ። የኔ ወድ ይሄን የት እንዳለሽ እያሰበ ነው። ደንግጦ ነው የሚሆነው እኮ። ማሰቡ መቼም አይቀርም። ኦዝ ለምንም ነገር ብትል ልጁ ስለሚፈጠረው ነገር ማወቅ አለበት። ስልኩን ዘጋው። እማዬ ኦዝለም የምትለው ነገር አይደለም እዚህ ጋር ቦታ ያለው። በጣም ልክ እኮ ነች። ስለዚህ ነገር ትክክል እንደምትሆን ሳስብ ነው ያቆምኩት። በእኔ ምክንያት ባሪሽ አንድ ነገር ቢሆንስ? ህይወቱ አደጋ ላይ ቢወድቅስ ምን ያደርጋለሁ? ተይ የኔ ልጅ፣ ነገሩ ሳይብስ ከባሪሽ መራቅ አለብኝ። ማለቴ ለእኔ ጥሩ አይሆንም። እንደዛ ነው ማድረግ ያለብኝ እማዬ። ዘይነብ አሁን ደግሞ እኔ ጋር እየደወለ ነው። ምን ላድርግ? እባክሽ የሆነ ነገር በይውማ፣ የሆነ ነገር በይው። ሄሎ ባሪሽ። ሄሎ ወይዘሮ ናርሚን። ዘይነብ ጋር ደውዬ ነበር ግን ላገኘት አልቻልኩም። ያለችበትም አንቺ ጋር እመጣለሁ። እየታጠበች ነው ምናምን በይ። አይ አታስብ ዘይነብ ደህና ነች። እኛም ደህና ነን ደህና ነን። እላይ ስራ ይኖራታል። አሁን ነው ሄደችው። ዘይነብ ገላዋን እየታጠበች ነው። ስትወጣ አሳውቅሃለሁ። አንተ ብዙ አትጨናነቅ። አይ እናንተ አካባቢ ስለሆንኩኝ ብመጣ ይሻላል። በዛ ላይ አንድ ደስ የሚል ነገር እነግራችኋለሁ። የሚመጫት ከሆነ ዘይነብን ማገኛታለሁ። ዘይነብ ልትጨርስ መሆኑን አለመሆኑን ላረጋግጥ። በቃ ውይ እማዬ አዘናጊ ነበር ያልኩሽ እኮ። በኋላ ደውልላት በዩ ብዬሽ ነበር። እየመጣው ነው ብሏል። ያሳፍራል እኮ። ወይ ስልኩን ባላነሳው ይሻል ነበር ማለት እኮ ነው። የማትፈልጊ ከሆነ ለማናገር ትችያለሽ። እኔ ወጣች ማለት እችላለሁ። ሁሉም ነገር መፍትሄ። እማዬ እንደዛ ማድረግ አትችይም። መዋሸት አትችይም እኮ። አልቻልኩም። ልክ ነሽ። አንቺ ዘይነብ ምን ልታደርጊ ነው? ይህን ልጅ ልታዩ ነው? እንደዛ ነው እና ምን ያህል ከሱ መራቅና ለማናገር ነው ያለብሽ? ምን ያህል መራቅ አለብሽ? ይሄ ሰውዬ ምንም ቢሆን አለቃሽ ነው። ነገ ቢደውልና በድንገት ስራ አለ ቢልሽ የግድ መገኘት አለብሽ። ስራ አለ ብሎ ቢደውልስ? ዛሬ ግራ ስለገባኝ ቢሮ አልመጣም ልትዩ ነው? ልክ ነሽ። ፊት ለፊት ሊያገኘኝ አይገባም። እንደዛ ከሆነ የግድ መተው አለብኝ ማለት ነው። ሌላ ስራ ማግኘት እችላለሁ። እሱ ነው ያለኝ አማራጭ። እንደዛ ነው ማድረግ ያለብኝ። እንደዛ ይሻላል አልሽ? እወጣለሁ እያልሽ ነው? እሺ ውዴ፣ አስፈላጊ ከሆነ ለአንቺ ቢሮ መክፈት እችላለሁ። አንቺ አትጨነቂ። አሁን አማራጮቹ ስላሉ ተመስገን ነው። ስራ ሲጀመር ይሄኛው ግን ግዴታሽ አይደለም። አይደለም፣ አንቺ በጣም ጎበዝ ጠበቃ ነሽ። ሁሌም ማሰብ ያለብሽ ይሄ ነው። እሺ፣ ዋናው ነገር እሺ። የኔ ቆንጆ ልጅ፣ ይሄ ቦታ ምን እንደሚመስል አዳምጪ። እሺ የኔ ልጅ። መጣ። ሂጂ ላናግረው። ወደ ውጭ እንዳትወጪ እዚሁ ጠብቂ። መጣሁ ሲሆኝ
አቤት ባሪሽ። ሰላም። እንኳን ደህና መጣህ። አመሰግናለሁ። ዘይነብ ጨርሳለች እንዴ? ዘይነብ በጣም ስለተጨናነቀች ረፍት እያደረገች ነው። ልጠራት እችላለሁ? አይ አይ፣ እንዳልሹ ከባድ ጊዜ ያሳለፈች ነው። ረፍት ታድርግ። ጥሩ ዜና አለኝ ብዬሽ ነበር አይደለ? ምንድነው? የተኮሰው ሰውዬ ተይዟል። ሁሉንም ነገር ተናግሯል። ምን ይያልክ ነው ባሪሽ? ከመረ ነው? አዎ አዎ። ወይ አምላኬ፣ ተመስገን ነው። ማመን አልችልም። እንግዲህ ክረም ወደ ባንክ ያስገባው ገንዘብ በማስረጃነት ተይዟል። ደስ ይላል። እሺ ኤክረም ምንም አልሆነም አይደል? ስለዚህ ምንም ቅጣት የለበትም ማለት ነው? ሂደቱ ትንሽ ይረዝማል፣ ግን ወደ ሀገር መግባት እንደማይችል እናውቃለን። ለዛ ነው ምንም ችግር የለውም ያልኩት። ተመስገን ነው ተመስገን። ስንት ሰው አስቸገረ። ለእኛ ለሁላችንም ማዕት ነው ያመጣብን። ከተቻለ ቅጣቱን ቢያገኝ ደስ ይለኛል። ባሪሽ በጣም ነው ማመሰግንህ። በጣም ነው ማመሰግንህ። እሺ ማለቴ እንዴት ማመስገን እንዳለብኝ ግራ ገባኝ። በጣም አመሰግናለሁ። ምንም ችግር የለም። አንተን ለማመስገን ቃል የለኝም። እሱ እንዳለው ይሆናል። ዘይነብ ተኝታ ከሆነ በኋላ ልትነግሪያት ትችያለሽ። ማታ ላይ ቆንጆ ምግብ አበላታለሁ። አሁን በስልኳ መልእክት እንዳልክላት እንቅልፍ ተኝታለች ብያስ። ተኝታለች አይደል? ስትነቃ እኔ እነግራታለሁ። ምንም ችግር የለውም። እሺ እሺ፣ አመሰግናለሁ የኔ ውድ። በጣም አመሰግናለሁ። ወንድሜ ወንድሜ ወንድሜ፣ ሰውየውን አገኘ ነው። ትላንት ያዙትና ቃሉን እንዲሰጥ አስገቡት። ወንድሜ ሁሉንም ነገር ተናግሯል። ኢክረም ነው እንደዚህ ያደረገው። ከዚህ ሁሉ በኋላ ማንነቱ ታውቋል። እሺ አምጣ። ዘይነብ፣ አሁን ሰላምሽን ታገኛለሽ። ይሄ ወንጀለኛ ሰውዬ ተይዟል። ከዚህ በኋላ ምንም ሊያደርግ አይችልም። አውቃለሁ። እኔም ልደውልልህ ነበር። ባሪሽ ለእናቴ ናርሚ ነግሯታል። ትላንትና በተገኘው መረጃ መሰረት በአቃቢ ሕግ ክስ ተመስርቶበት እንዲታሰር የፍርድ ቤት ፍቃድ ተሰጥቷል። በጣም ደስ ብሎን ነበር። አንተስ ግን ዶክተር ጋር ሄድክ? ሄጄ እኮ ነበር ዘይነብ፣ ሄጃለሁ። በእርግጥ አሁን እየተሻለኝ ነው። እህቴ፣ ከፈለግሽ እኔ ልጨርሰው እችላለሁ። አንቺ ግቢና ረፍት አድርጊ። እንደዚህ መሆን አለብኝ ጀሚሌ? እንደነሱ መህዲ መሆን ያለብኝ? እንዴት ደስ ይላል። እንደሱ ባጃቢ ልንቀሳቀስ፣ ሽጉጥ ወገቤ ላይ ሰክቼ ልሂድ። ከዛ ጥቁር መኪና ይሰጡኝና የሰውን መስመር አልፋለሁ። እንደሱ ማፍያሉን ያኔ ምናልባት ዋጋዬን ታውቂ ይሆናል። እንደ ተከበርኩ ገንዘብ አገኛለሁ ብዬ ነበር። ሕይወቴን አደጋ ላይ መጣል የለብኝም። ግን እንደ መህዲ ማፍያሉን ካልኩኝ ምናልባት ቦታ ይሰጠኝ ይሆናል። አይደለም ጀሚሌ?
ቤናል ምን ፈለግሽ እህቴ? ምንም አልፈለግኩ። አቤት እህቴ። መጣ ደስ ብሎኛል። አንድ ጥፋት አጥፍቻለሁ። መህዲ ጋር ደወልኩ። አመሰግናለሁ ጀሚሌ። እና ምን ማድረግ እችላለሁ ታዲያ? ያው እየተሰቃየሁ ነው ጀሚሌ። ጀሚሌ ንገሪኝ እስኪ፣ ምን አለ ምን አለ አንድ ቀን እንኳን ባርፍበት። ስለ መህዲ ሳታወሪ ምን አሳልፍበት ቀን ናፍቆኛል ጀሚሌ። ልክ ነህ፣ ግን ስማኝ፣ አውቄ አይደለም መህዲ በቅርቡ ይሄንን በር ከፍቶ ሲገባ። ምንም ችግር የለም። ምን ማለትሽ ነው? እንደዛ አትበይ እባክሽ። እንተይ ጀሚሌ፣ በፈጣሪ ለምንሽ፣ በፈጣሪ። ምክንያቱም መህዲ እዛ ቢኖር ወይም ደግሞ እንደዚህ ቢያደርግ ወይ ቆይቶ ቢመጣ ወይም ደግሞ አርፍዶ ቢመጣ እኔን አይመለከተኝም። በቃ ምንም አይመስለኝም። እንደዛ አይደለም ነው። ስማ፣ አሁን ላይ ቤቱን ካላስተካከል ነው ይበላሽ። ኦፍ ውይ፣ ቤትሽ እኮ የተበጠበጠ ነው። አይታይሽም እንዴ ጀሚሌ? ምን ነካሽ? ለምንድን ነው በአሁኑ ሰዓት እንደዚህ የምታደርገኝ? ደክሞኛላ፣ በጣም ደክሞኛል። ትሰምኛለሽ? ህይወት ደክሞኛል ጀሚሌ። ይበቃሻል። ከህይወቱ እንደዚህ በፍጥነት ውጪ ማለት አይደለም፣ ግን በትክክለኛው ሰዓት ላይ እባክሽ ስራ ቆሚ። ቆንጆ የስራ ልምድ ጽፍልሻለሁ። ምንም ነገር ብትፈልጊ ችግር የለውም። የአመት ደሞዝ ራሱ ልከፍልሽ ይችላል። ግን እባክሽ በቃ ወንድሜ ህይወቱንና መንገዱን እንዲስታት አድርጊ። ለወይዘሮን አርሜን ጠዋት ነግሬያት ነበር፣ ግን ምንም መልስ አላገኘሁም። ለአንድ አስፈላጊ ስብሰባ ስለምፈልግሽ እየጠበቅኩሽ ነው። እስኪ አሁን ምን እንደሚሆን አያለሁ።